ብሔራዊ ባንክ በውጭ ምንዛሪ ተመን ላይ በቅርብ ጊዜና በከፍተኛ ደረጃ ለውጥ ለማድረግ እቅድ እንደሌለው አስታወቀ። ባንኩ ይህን ያለው በህጋዊው የውጭ ምንዛሪ ተመንና በትይዩ ገበያ መካከል ያለውን ልዩነት በከፍተኛ ደረጃ ለማጥበብ አቅዷል ተብሎ መዘገቡን ለማስተባበል ዛሬ ባወጣው መግለጫ ነው። ብሔራዊ ባንክ በዚሁ መግለጫው የምንዛሪ ተመን ማሻሻያ ለማድረግ አለማቀዱን ገልጾ ዘገባውን መነሻ አድርጎም በዋጋ ላይ የሚፈጠር ማንኛውም ጭማሪ ተቀባይነት የለውም ሲልም አስጠንቅቋል። እስራኤል ዛሬ ደቡባዊ ጋዛ ውስጥ በመትገኘው በካን ዩኑስ ከተማ ባካሄደችው የአየር ድብደባ ሁለት ሰዎችን ስትገድል አንድ ቤት ደግሞ ማውደሟ ተዘገበ። ነዋሪዎች እንደተናገሩት እስራኤል ትናንት በጋዛ ባካሄደችው የቦምብ ድብደባ በርካቶች ተገድለዋል። በድብደባው የቆሰሉ ህጻናት ካን ዩኑስ ወደሚገኘው ናድር ሆስፒታል ተወስደዋል። በሌላ በኩል ጊዜያዊው የተኩስ አቁም ካበቃ በኋላ በጋዛ የምድርና የአየር ጥቃቱን የቀጠለው የእስራኤል ጦር በአስር ሺዎች የሚቆጠሩ ፍልስጤማውያን የተጠለሉበትን ደቡባዊቷን የካን ዩኑስ ከተማ ለቀው እንዲወጡ ዛሬ አዟል። የእስራኤል ጦር ሰዎቹ ወደ እስራኤልና ግብጽ ድንበር አካባቢ ወደሚገኝ የደቡባዊ ጋዛ አካባቢ እንዲሄዱ የሚያዘውን ወረቀት ከበተነ በኋላ ሌሊቱን በከተማዋ ዙሪያ የአየር ድብደባዎችና ፍንዳታዎች መስማታቸውን የካን ዩኑስ ነዋሪዎች ተናግረዋል። የእስራኤል ጦር በከተማዋ አቅራቢያ የሚገኙ ሌሎች አካባቢዎችንም ለቀው እንዲወጡ ጠይቋል። ሆኖም ፍልስጤማውያን የሚሄዱበት ቦታ እንዳጡ እየተናገሩ ነው። ቤታቸው የወደመባቸው እኚህ ሴት መሄጃ የለንም ይላሉ። ተመልከቱ፣ እዚህ ማንም ጥቃት የሚያደርስ የለም፣ ሐማስ የለም፣ ምንም የለም። በቤቱ ውስጥ የነበርነው ሴቶች ብቻ ነን። እኛም ምንም የለንም፣ የምንሄድበትም የለንም። ምን ማድረግ አለብን? ደክሞ ለሐዲና ቢከፍ። የእስራኤል ጦር ሰዎቹ በካን ዩኑስ እና በማዕከላዊ ዴር አልባ ከተማ መካከል የሚገኘውን የሰሜን ደቡብን ዋና አውራ ጎዳና እንዳይጠቀሙ ማስጠንቅቋል። እስራኤል እንደምትለው መንገዱ አሁን የጦር ሜዳ ስለሆነ በጣም አደገኛ ነው። ይህ በእንዲህ እንዳለ የእስራኤል ቃል አቀባይ ሪር አድሚራል ዳንኤል ሃጋሪ ከሐማስ ጋር የሚካሄደው ውጊያ አዲስ ምዕራፍ ላይ ይገኛል ሲሉ ተናገሩ። ቃል አቀባዩ እስራኤልን ጨምሮ አሜሪካን፣ ብሪታንያ፣ ጀርመን እና ሌሎች ምዕራባውያን ሀገራት አሸባሪ የሚሉት ሐማስ ጦርነትን ምርጫው አድርጓል ሲሉም ከሰዋል። We've entered a new phase in our war against Hamas. ከሐማስ ጋር በምናካሄደው ጦርነት አዲስ ምዕራፍ ውስጥ ገብተናል። ሐማስ ሴቶችን፣ ልጆችንና ሕፃናትን ላለመልቀቅ በመቃወም ታጋቾችን ለመልቀቅ የደረስንበትን ስምምነት ሲጥስ ሰብአዊውን ፋታ አፍርሷል። ሐማስ በእስራኤላውያን ቤቶች ላይም ሮኬቶችን ተኩሷል። ሐማስ ጦርነትን መምረጡ አሁን ለሁሉም ግልጽ መሆን አለበት። ሐማስ በጎርጎሮሳዊው ታህሳስ 1 ታጋቾችን ለመልቀቅ የተደረሰበትን ስምምነትን ሲያፈርስ ጦርነትን መርጧል። የእስራኤል ቃል አቀባይ እንዳሉት ሀገራቸው አሁን በሰሜንና ደቡብ ጋዛ ሐማስን ለማሳደድ ያላትን ኃይል በሙሉ ትጠቀማለች፣ በጥቃቱም በሰላማዊ ሰዎች ላይ የሚደርስ ጥቃት እንዲቀንስ ጥረት ታደርጋለች ብለዋል። ሐማስ በበኩሉ እስራኤል አሁን የጀመረችው ወረራ ፍልስጤማውያንን ለመፍጀት አስቀድማ የተዘጋጀችበት እቅድ ነው ይላል። የሐማስ ተወካይ ኦሳማ ሐምዳን እስራኤል በጋዛ እንደገና የጀመረችው ወረራ ጦርነቱ ከተቀሰቀሰበት ጊዜ አንስቶ አሁንም ሰዎች ወደ ደቡባዊ ጋዛ እንዲሄዱ የምታደርገው ተደጋጋሚ ጥሪ ምክንያት ግልጽ ሆኗል። ህዝባችንን ወጥመድ ውስጥ በማስገባት ደቡባዊ ጋዛ በሚገኙ ያልታጠቁ ሲቪሎችና ተፈናቃዮች ላይ ተጨማሪ ጭፍጨፋ ለማካሄድ ይህ አስቀድሞ የታቀደ ነው። በሰሜናዊ ጋዛ ሰርጥም ሆነ በሌሎች አካባቢዎች ደህንነቱ የተጠበቀ አንድም ቦታ የለም። ታንዛኒያ ውስጥ በጎርፍና በመሬት መንሸራተት ሰበብ የሞቱ ሰዎች ቁጥር ወደ 57 ከፍ ማለቱን፣ ሌሎች 85 ሰዎች ደግሞ መጎዳታቸውን ከፍተኛ የታንዛኒያ የመንግስት ባለስልጣናት አስታወቁ። በአደጋው ምክንያት በዱባይ የሚካሄደውን የዓለም የአየር ንብረት ለውጥ ተከታታይ ጉባኤ አቋርጠው ወደ ታንዛኒያ የተመለሱት የሀገሪቱ ፕሬዚዳንት ሳሚያ ሱሉሁ
يموتوت كوتر 57 مدرسون قدات كدرس باتشو 85 سووج همامويس أن باتشو يهك من نار داتا يتدرق اللاتو مونو لغازت انيوش تناقروال بادقاو بيتوش من قدوشنا دليوش مودموال بادقاو بتقوداو بمان يارا قزات የመሬት መደር መስዋስ ከተለው ጭቃ ውስጥ የተቀበሩ አስከሬኖች ፍለጋም ቀጥሏል። የመሬት መደር መስሱ በካትሽና ሃን አንግ ወረዳዎች ውስጥ በሚገኙ መንደሮች ቁጥራቸው 100 የሚሆን ቤቶች በውሃ ተጥለቅልቀዋል። ፕሬዝዳንቷ ባደጋው ለተጎዱ ታዘናቸውን ገልጸው አደጋው በደረሰበት አካባቢ የሚገኙ ሰዎችን የሚረዳ የጸጥታ ኃይል እንዲሰማራ ይደረጋልም ብለዋል። መደበኛው ዝናብ መጣል ከጀመረበት ከጥግምት ወር አንስቶ ኤልኒኞና ከህንድ ውቅያኖስ የመጣ ከባድ የአየር ንብረት በኬንያ በሶማሊያ እንዲሁም በታንዛኒያ በመቶች የሚቆጠሩ ሰዎችን ገድሏል። ዱባይ ውስጥ በመካሄድ ላይ ያለው የዓለም የአየር ንብረት ለውጥ ተከታታይ ጉባኤ ላይ ባለማችን ሙቀት መጨመር ሰበብ ሴቶችና ልጃገረዶች ለወሲባዊ ጥቃት እንደሚዳረጉ ተነገረ። የተባበሩት መንግስታት የሴቶች መብቶች ተወካይ ሳራ ሄንድሪክስ ለጉባኤው እንዳስረዱት በተለይ በሶማሊያ ከተፈጠሩ አደጋዎች በኋላ በሴቶች ላይ አስገድዶ መድፈርን ጨምሮ ሌሎች ወሲባዊ ጥቃቶች እየተባባሱ ነው። ሄንድሪክስ ችግሩ እየተባባሰው በድህነት በኑሮ ጫናና አመቺ ባልሆነ የኑሮ ሁኔታ ምክንያትም ጭምር መሆኑን ተናግረዋል። ተወካዩ ባቀረቡት ጥናት መሰረት ድርቅ ባጠቃቸው አካባቢዎች ልጃገረዶች ትምህርታቸውን ያቋርጣሉ። ተጠሪው እንዳሉት ከዛሬ 26 ዓመት በኋላም ከ58 ሚሊዮን በላይ ሴቶችና ህጻናት በከፋ ድህነት ውስጥ ይወድቃሉ። ተጨማሪ 236 ሚሊዮን ደግሞ በምግብ ዋስትና እጦት ይሰቃያሉ። ጣሊያን አንድ የጀርመን እርዳታ ሰጪ ቡድን መርከብ ያዘች። SOS Humanity አንድ የተባለው የጀርመን የእርዳታ ቡድን ንብረት የሆነው የህይወት አድን መርከብ ከደቡብ ጣሊያኗ የወደብ ከተማ ክሩቶኒ በኢጣሊያ ባለስልጣናት መያዙን የጀርመን ዜና አገልግሎት DPA ዘግቧል። ቡድኑ ዛሬ እንዳስታወቀው መርከቡ ባለፈው ቅዳሜ ምሽት 200 ለአደጋ የተጋለጡ የጀልባ ስደተኞችን ወደ ደቡብ ኢጣሊያዋ ካላብሪያ ካመጣ በኋላ የረዴት ሳውን እንዲያቆም ተዛዝ ተሰጥቷል። መርከቡ ለ20 ቀናት ወደብ ላይ እንዲቆም የተወሰነበት ሲሆን የገንዘብ ቅጣትም ተጥሎበታል። መርከቡን በሚመለከት ስለሰጠው ተዛዝ የኢጣሊያ መንግስት ለጊዜው የተናገረው ነገር የለም። የርዳታ ቡድኑ እንደሚለው የድርጅቱ መርከብ በአንድ የህይወት ማዳን ዘመቻ ላይ ሳለ የሊቢያ የባህር ጠረፍ ጠባቂዎች አካባቢውን ለቆ እንዲሄድ የተሰጠውን ተዛዝ አላከበረም ሲሉ የኢጣሊያ ባለስልጣናት ከሰውታል። እንደ ድርጅቱ በዚህ ዘመቻ ውሃ ላይ ነበሩ 46 ሰዎችን ከሞት አትርፏል። የኢጣሊያ ባለስልጣናት ደግሞ የመርከቡ ሰራተኞች ሰዎቹ ከሊቢያ የባህር ጠረፍ ጠባቂዎች እንዲያመልጡ ውሃ ውስጥ ዘላችሁ ግቡ ይሏቸዋል ሲል ከሷል። SOS Humanity ግን ክሱን አስቲዮጵያ ብሔራዊ ባንክ በውጭ ምንዛሪ ተመን ላይ በቅርብ ጊዜና በከፍተኛ ደረጃ ለውጥ ለማድረግ እቅድ እንደሌለው አስታወቀ። ባንኩ ይህን ያለው በህጋዊው የውጭ ምንዛሪ ተመንና በትይዩ ገበያ መካከል ያለውን ልዩነት በከፍተኛ ደረጃ ለማጥበብ አቅዷል ተብሎ መዘገቡን ለማስተባበል ዛሬ ባወጣው መግለጫ ነው። በጋዛ የምድርና የአየር ጥቃቱን የቀጠለችው እስራኤል በ10 ሺዎች የሚቆጠሩ ፍልስጤማውያን የተጠለሉበትን ደቡባዊቷን የካን ዩኑስ ከተማ ለቀው እንዲወጡ ዛሬ አዘዘች። ፍልስጤማውያን መሄጃ የለንም እያሉ ነው። እስራኤል ሐማስ ጦርነትን ምርጫው አድርጓል ስትል፣ ሐማስ ደግሞ እስራኤል አሁን ተግባራዊ የምታደርገው ፍልስጤማውያንን ለመፍጀት አስቀድማ የተዘጋጀችበትን እቅድ ነው።